ክርስቶስ ተንሳ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋአዞ ለአዳም ሰላም እዝየሰ ኮነ ፍስሀ ወሰላም ደስታና ሰላም ሆነ ብሎ ሞት እንድላድርጎ ለሁላችን የነገረን ኢየሱስ ክርስቶስ አሁን በልቡናችን ገብቶ ይኖርልን በአብ ስም አብኜ አብን ወላዲ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጽ ብዬ ሶስት መሆኑን በአካል በስም በግብር ብናገርም በእዘዝ በአገዛዝ በመለኮት ይናለን ፈጥሮ በማሳለፍና በመሳሰሉት በባህሪ በፈቃድ በህልውና አንድ አምላክ እግዚአብሔር ብዬ ዛሬ እለቲቱ ከትንሣኤ በኋላ ያለችው ረቡ ምን እንደምትባል ምን ተብላ እንደተሰየመች በቤተ ክርስቲያናችን ስርዓት ያለውን አስታውሳለሁ እግዚአብሔር አምላክ የምንሰማውን በልባችን ይጻፍልን በያላችሁበት ሁሉ አሁንም የእግዚአብሔር ረድኤቱና ቸርነቱ ከሁላችሁ ጋር ይሁን ዛሬ ረቡ አልአዛር ተብሎ ተሰይመዋል እለተ ረቡ ለፍጥረት አራተኛ ቀን ነው አላአዛር የተባለው ሞቶ የነበረው ረቡ ቀን ነው እንደገና ዛሬ እቺ ናት አልአዛር ከመቃብር የተነሳው በአራተኛው ቀን ስለሆነ ዛሬ አራተኛዋ ቀን ረቡ ለትንሣኤ እሁድ አንድ ሰኞ ሁለት ማክሰኞ ሦስት ረቡ አራት አልአዛር ተብላ ተሰይማለች እርግጥ የአልአዛር ሞቱም ረቡ ቀን ነው የተነሳው ግን ከሆሳዕና ፊት ባለች ቅዳሜ ነው ታሪኩ የተጻፈው ከአራቱ ወንጌላውያን አንዱ በሆነው በቅዱስ ዮሐንስ ወልደ ነው የቅዱስ ዮሐንስ በረከት ረድኤቱ ከሁላችን ጋራ ይሁን በዮሐንስ ወንጌል ምዕራፍ 11 ላይ በቢታንያ የነበሩ የማርያምና የማርታ ወንድም አልአዛር የሚባል ሰው የጌታ ወዳጅ እንዳለ ተጽፏል ይህ ታሞ በነበረ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ከእሱ ጋር እንዳሉ መልእክት ልከው ማርታና ማርያ ወይም ማርያም እባክህና የምትወደው አልአዛር እንሆ ታሟል ብለውት ጌታችን ኢየሱስ ክርስቶስ ግን የመጣው ከሞተ በኋላ ነው በወንጌሉ እንደምትመለከቱት ዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ስታዩ ማርያምና ማርታ ጌታ ሲመጣ አለአዛር ሞቶ እንደውም ዛሬ አራት ቀን ሆኖታል ሲሉ እንመለከታለን ዛሬ አራት ቀን ሆኖታል ስለዚህ አራተኛዋ ቀን ረቡ አንድ ለፍጥረት አራተኛ ቀን ሁለት አዛር የሞተባት ሶስት የተነሳው በአራተኛ ቀን ስለሆነ መድኃኒታችን ኢየሱስ ክርስቶስ ሞት እንድናድርጎ የተነሳው አምላክ እርሱ በዕለተ ሁድ ሲሆን እችን ረቡ የአልአዛርን ትንሣኤ እናስብባታለን ወንጌሉ ላይ እንደነገርኳችሁ መድኃኒታችን ኢየሱስ ክርስቶስ ትልቅ እኔ ነኝ እኔ ነኝ ብሎ ከተናገራቸው የአምላክነቱን ነገር ከሚገልጹት አንዱ የተነገረው በዮሐንስ ወንጌል ምራፍ 11 ቁጥር 25 ላይ ነው ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው ይላል ለማርያም ለማርታ ለተሰበሰበ ውዝብ ለደቀ መዛሙርቱ ለሁሉም አነ ውዕቱ ትንሣኤ ወህይወት እኔ ትንሣኤና ህይወት ነኝ አላቸው ትንሣኤና ህይወት ነኝ የሚለውን የነገራቸው ኢየሱስ ክርስቶስ በቃሉ ምስጢሩ እኔ ራሴ ለትንሣኤ በኩር ነኝ ነው ቅዱስ ጳውሎስ ብርሃን ዓለም በረከቱ ይደርብንና በአንደኛ ቆሮንቶስ ምዕራፍ አምስት ላይ ስንመለከት ቁጥር 20 ላይ ኢየሱስ ክርስቶስ ለትንሣኤያችን በኩር ሆኖ ተነስቷል ይላል እርሱ ሕይወትን የሚሰጥ እርሱ መድኃኒት ኢየሱስ ክርስቶስ ሞትን ላድርጎ ተነስቷል እዚህም በቢታንያ ምን ብሎ ተናገረ ክብሪ ግባውና መድኃኒታችን ኢየሱስ ክርስቶስ አነ ውዕቱ ትንሣኤ ወይ ሕይወት ትንሣኤና ሕይወት እኔ ነኝ እውነቱን ነው ማንም የለም ኢየሱስ ክርስቶስ ብቻ ሞቶ ተነስቷል ዓለማችን ላይ ብዙ የእምነት መስራቾች እናቃለን ሞታዋል አልተነሱም መቃብራቸው ከተገኘ አጥንታቸው በመቃብር ውስጥ ነው የኛ አምላክ ኢየሱስ ክርስቶስ የድንግል ልጅ አብልጅ እርሱ ግን ሙስና መቃብርን በለተቀዳሚት ቀዳሚት አጥፍቶ እነሆ በሦስተኛው ቀን በእለተውድ ተነስቶልናል የተነሳ አምላክ ሞት እንድላድርጎ የተነሳው ይሄ ሁሉ ለእኛ ስለሆነ ሮሜ ላይ እንደሚናገረው ሐዋርያው ምራፍ 4 ቁጥር 25 ላይ መሰቀሉ መሰጠቱ ለኃጢያታችን ሞት እንድላርጎ መነሳቱ ደግሞ ለጽድቃችን ነው እንዳለ ስለ ሁላችን የሆነ ታላቅ ነገር ነው ትንሣኤና ሕይወት እኔ ነኝ ትንሳኤና ህይወት እኔ ነኝ ያለው ኢየሱስ ክርስቶስ አላአዛርን ሄዶ ከመቃብር አውጥቶታል የትንሣኤውን ነገር ሊነግረን አላአዛርን ከመቃብር አውጥቶታል ወደ መቃብሩ ሄዶ ራይ ሸታል ጌታው ሲሉት እሱ ግን ምንም አፍንጫውን አልያዘም ወደ መቃብሩ ተጠግቶ ወይቤ አላአዛር አላአዛር ናአ ጻ አንተ አላአዛር ና ውጣለው ሞቶ አላአዛር መቃብሩስ ገብቶ አላአዛር አላአዛር ና ውጣለው ከዛ በኋላ አላአዛር እንደተጠቀለለ እንደተገነዘ ወጣና ቀጥ ብሎ ቆመ ተመልከቱ ኢየሱስ ክርስቶስ አልዓዛር አልአዛር ና ውጣ ብሎ አልአዛርን ሲያስነሳው ኬትን ያመጣው አልዓዛርን አልዓዛር ሞቷል ኬት አወጣው ከመቃብር ከመቃብር የወጣው ስጋው ነው አልአዛር አልዓዛር ብሎ የጠራው ስጋውን አደለም አሁን እኔና እናንተ የምንሰማው በስጋ አይደለም ትንሽ ረቀቅ እንዳይልባችሁ ምክንያቱም ሰው የሚናገረው የሚሰማው የሚንቀሳቀሰው በነፍሱ ነው ነፍስ ደግሞ ለባዊት ነባቢት ህያዊት ትባላለች ህያው ሆና የምትሰማው ነፍስ ነች አልዛር አልዛር ና ውጣ ሲለው መቃብር ውስጥ ያለው አልዛር ስጋው ነው ያለው የምትሰማ ነፍስ የት ነች ሄዳለች ሲኦል ነች ነፍስ የት ነች ሲኦል ነች ለምንድነው ሲኦል ያልኳችሁ በትላንትናውም ትምህርት እንዳየ ነው ባለፈውም የሞቱ ሰዎች ሁሉ ወዴት ነበር የሚሄዱት ወደ ሲኦል ስለዚህ ጌታ መጥቶ በዕለት አርብ ነፍሳትን እስተሚያወጣ ሁሉም ሲኦል ነበሩ ስለዚህ የአዛር ነፍስ የትሄዳ ነበር ሲኦል ሄዳለች ስጋ ውስጥ መቃብር ውስጥ ነው ስለዚህ ጌታ ሲጣራ ስጋን ከነፍስ ጋር መጀመሪያም የፈጠረ የሰራን እሱ ነው እኔ ነኝ ነው እኔ ትንሣኤና ህይወት ነኝ ብሎ ሲናገር እዚ ጋር እኔ ፈጣሪ ነኝ ስጋችንን የፈጥሮ ነፍሳችንን እፍ ብሎ ያዋሃደን እግዚአብሔር በመፍጠር አንድ ስለሆነ ስላሴ አብ ወልድ መንፈስ ቅዱስ በዛ ፍጥረት ሁለት ሰባት እንደምታውት አዳምን ከምድር አፈር አበጀው በአፍንጫው የህይወት ስትንፋስ እፍፋለበት ብሎ ያው ያደረገን ግሩም ያደረገን አምላካችን እግዚአብሔር የተመሰገነ ይሁን በስጋም በነፍስም የፈጠርኩ እኔ ኢየሱስ እግዚአብሔር ነኝ ሲል ነው ብዙ ሰዎች እግዚአብሔር ነኝ ብሎ የተናገረ ተግባሩን ይሁት እየሰራ ያለውን ይሁት የስጋም የነፍስን ፈጣሪ እኔ ነኝ ስጋን ከመቃብር ነፍስን ከሲኦል ጠራ የእኛ አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና አይግባው ስጋን ከመቃብር ነፍስን ከሲኦል ነፍስን ጠራት መጣች ከስጋ ተዋደች አላአዛር ቆመ ወወፃ ውዕቱ ምውት እንዘግኑዝ ወእሱር እደዊሁ ወእገሪሁ እጅግሩ ግሩ እንደታሰረ አለአዛር ያ ሙት የሞተ አስከሬን የሆነ አራት ቀን የሞላው አይንኮ ይፈሳል ሰውነት ይሸታል አዋሃደና አስነሳው የሁላችን አምላክ እግዚአብሔር እጅግሩ እንደታሰረ ወገጹኒ ጥብሉል በሰበን ይላል እጆቹ ተገንዘዋል ሻሹ ተጠምጥሞበታል እንሆ ኢየሱስ ክርስቶስ ከሞት አወጣው ፍቱት ይሂድ አላቸው መታት መስሏቸው ደንግጠዋል እነሱ መታት አለመሆኑን የሚያውቁት መቼ ነው ፈታችሁ ተውት ይሂድ አላቸው ሄደው ፈቱት አልዛር ቀስ እያሉ ፈቱት አዛር ጌታ ኢየሱስ ክርስቶስ ብሎ ሰገደለት እቺ ለተረቡ በዚህ በአልዛር ትሰይማለች በአራተኛው ቀን ከሞት ስላነሳው አራተኛዋን ቀን አላአዛር ተባለች እንደገና አላአዛር የሞተው ሮብ ቀን ነበረ የተነሳው ቀዳሜ ነው ስለዚህ አምላካችን ኢየሱስ ክርስቶስ እዚህ ጋር አንድ ምስጢር ይነግረናል በአላአዛር ህይወት አላአዛር ተነስቷል ከዛ በኋላ አላአዛር ተመልሶ ሞቷል እኔ ግን ሞት እንድላድርጌ ስነሳ ለዘላለም ሕያው ነኝ ይሄም ደግሞ ለእናንተ ስለሆነ ይኸው አላአዛርን ከመቃብር አውጥቼ እንዳሳየኋችሁ እንዳስነሳሁት ሁላችሁም ስትሞቱ ገና እንዳት ሞቱ አድርጌ አስነሳችኋለሁ እንዴት ደስ ይላል እንዳት ሞቱ አድርጌ አስነሳችኋለሁ ይሄ የሚበሰብሰው እንዳይበሰብስ አረገዋለሁ ይሄ መዋቴ የሆነውን ኢመዋቴ አደርገዋለሁ ይሄ በውርደት ወደ መቃብር የሚዘራውን እኔ በክብር አስነሳዋለሁ ይሄ በድካም የሚዘራውን እኔ በኃይል አስነሳዋለሁ ብሎ መድኃኒታችን ኢየሱስ ክርስቶስ ይህንን ድንቅ ነገር ሰራልን አነ ውእቱ ትንሣኤ ወህይወት እኔ ትንሣኤና ህይወት ነኝ እኔ ትንሣኤና ህይወት ነኝ አምላካችን ኢየሱስ ክርስቶስ ምን ያላደረገልን ነገር አለ አለአዛር በብሉይ ሥጋውን የተነሳው እኛ ሞተን ሳስነሳችሁ ግን በሐዲስ ሥጋ በማይበሰብስ አስነሳችኋለሁ አላዛር ሲነሳ እንደገና ተመልሶ ይሞታል ወደፊት ትንሣኤ ዘጉባኤ ላይ ሳስነሳችሁ ግን ተመልሳችሁ አትሞቱም ልጆቼ የዘላለም ህይወት ልሰጣችሁ መጥቻለሁ አነ ውእቱ ትንሣኤ ወህይወት እኔ እኮ ትንሣኤና ህይወት ነኝ አለ ኢየሱስ ክርስቶስ ስለዚህ እናንተ ክርስቲያኖች የኦርቶዶክስ ልጆች የተዋህዶ ልጆች ወይም ሌሎችም እየሰማችሁ ያላችሁ ይህን ረቂቅ ምስጢር የኢየሱስ ክርስቶስ ቅዱስ ወንጌል በልባችን ይጻፍልን ስለዚህ አራተኛዋ ቀን እሁድ ሰኞ ማክሰኞ እቺ ረቡ ደግሞ አልአዛር ተብላ ተሰይማለች ስለዚህ የስጋም የነፍስም ፈጣሪ ኢየሱስ ክርስቶስ ነው ስጋችንንም እንደገና ከመቃብር አውጥቶ በትንሣኤ ጉባኤ ከነፍሳችን ጋር ያዋህዳል እንደ የምንነሳባት ግን ደግመን የምንሞትባት ሳይሆን ለዘላለም ሕያው የምንሆንበትን ነው አምላካችን እግዚአብሔር ከሰማይ ሰማያት ወረደ ከድንግል ማርያም ተወለደ በሰላሳ ዘመኑ ተጠመቀ ሦስት ዓመት ከስድስት ወር አስተምሮ በቀራኒዎ አደባባይ ስለ ሁላችን አምላካችን ነሱን ሰጠ ነፍሳትን ከሲኦል አውጥቶ እሁድ በታላቅ ግርማ ተነሳ እሁድ እለተ ትንሣኤ እለተ ሰኞ እለተ ማእዶት እለተ ሰሉስ ማክሰኞ እለተ ቶማስ ይቺ ደግሞ ፀሐይ ጨረቃ የተፈጠሩባት ዕለት እለተ ረቡ አራተኛዋ ቀን በአራተኛዋ ቀን የተነሳ አራተኛዋ ቃል ላይ የሞተ ያለ አዛር ምሳሌ ሆና ተነገረች አምላካችን ዛሬ ኃጢአታችን አይሸተውም እኛን ነውን ሊያነሳ መቷል። እኛ በመከራ ያለነውን ሊያወጣ መቷል። ይሄ ድምፅ የሚሰማችሁ የኢየሱስ ክርስቶስ ልጆቹ የድንግል ማርያም የጸጋ ልጆች እናንተ ሁላችሁ ምን አይነት አባት እንዳላችሁ እዩ ምን አይነት እግዚአብሔር እንዳላችሁ እዩ ብዙዎቻችሁ በተለያየ መከራ ኃጢአተኛ ነኝ አይሰማኝም በደለኛ ነኝ አይሰማኝም አትበሉ ይሰማኛል ቁሙና ጸልዩ ያደምጠኛል ቁሙና ጸልዩ ይሰማል እግዚአብሔር እኛ ከለመን ዛሬም የመጣውን መከራ የመጣውን ቸነፈር የመጣውን ወረርሽኝ የሚገፍ እግዚአብሔር ብቻ ነው የዓለም ኃይልማ ደክመዋል የዓለ ሀያላን ኃይልማ ተንበርክኳል ብቻውን የሆነ እግዚአብሔር ሰውም ይስራው መቅሰፍትም ያምጣው ወገኖቼ እግዚአብሔር ይገፈዋል በምንም ይሁን በምን እግዚአብሔር አይሰማኝም አትበሉ በውስጣችሁ ስጋና ደም ያለ እናንተ ድንግል ማርያም ልጆች አትበሉ ይሰማል አዎ ኃጢአታችን ብዙ ነው አዎ በደላችን ብዙ ነው አዎ ለአልአዛር መቃብር ሲጠጋ ወደ አልአዛር ጌታ ሆይ ጌታ ሆይ ይሸታ ባሉት ሰዓት አፍንጫውን ያዘ ተብሎ አልተጻፈም አልያዘም አልሸተተውም የኔና የናንተም ኃጢአት አይሸተውም ከሞት ሊያነሳን ይመጣል ከመቃብር ሊያነሳን ይመጣል በሁሉም ነገር እኔም ማስተምራችሁ እግዚአብሔር ደግ መሆኑን ብቻ ነው የምነግራችሁ ሌላ ነገር አለም የምነግራችሁ ደግ መሆኑ ነው አንድ ነገር ላይ ግን ጥንቃቄ አድርጉ ምን እንድነው የምትበሉት ምንድን እንድነው የምትጠጡት መልካም የምትበሉትን የምትጠጡትን ታቃላች የምትሰሙትስ ምንድን ነው ለልባችሁ የምትሰጡት ለአይምሯችሁ የምትሰጡት ለነፍሳችሁ ምንደ እንደምትሰጧት ጽኑ የእግዚአብሔር ቃል በለት ዕለት አንብቡ የእግዚአብሔር ቃል ስሙ የሰማችሁትንም ለሌላው ትውልድ አድርሱ አራተኛዋ ቀን አላአዛር ትባላለች አላአዛርን ከሞት ያነሳ እኛንም ከሞት ያንሳል ከምንፈራው ነገር ይሰውረን ይህን ድምፅ ሰማችሁ እናንተ የእናንተ ድርሻ ደግሞ እኔ ለእናንተ ካስተማርኳችሁ እናንተ ደግሞ ሌላው ትውልድ ሁሉ ይህንን ቃል እንዲያገኘው እንዲያገኘው ከሌላ አለም እናውጣው ወገኖቼ ለምን ሸክሞ አይሰማችሁም ይሰማችሁ ብዙዎች እንደምታደርጉ አቃለሁ ግን የጠፋውን ትውልድ እናውጣው በምንፍቅና የተበላውን እናውጣው ይሄንን የኦርቶዶክስ ተዋዶ ሚስጥራችንን ሰዎች ይወቁት ዝም ብያል አላስተምራችሁም እድሜ ልክን የተማርኩትን ነው ማስተምራችሁ ስለዚህ ይሄንን እውነተኛውን የአባቶቻችን ቃል ይዘን ነው እስከ ሞት ድረስ ይሄን ዜና እየሰማን ይሄን ቅዱስ ቃል እየሰማን መኖር ያለብን ምንፍቅና በበዛበት ክደት በበዛበት ክደትና ምንፍቅና ገና ሌሎቹ ሲያዳረሱ እናንተ የእውነት ቃል ደግሞ ማዳረስ አለባችሁ እግዚአብሔር ከእናንተ ጋር ይሁን አራተኛዋ ቀን ምን ተብላ ትጠራለች አልዛር አልዛርን ከሞት ያነሳ የሞተ ነገራችሁን ያንሳ የምትፈሩትን ነገር ያርቅላችሁ እመብርሃን ደግፋ ታኖራችሁ ሐሙስ ነገ ደግሞ እንማራለን ያድርሰን የጊዜ ባለቤት እግዚአብሔር ይባርካችሁ ፊቱንም ያብራላችሁ